በፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። መምህራችን መጋቤ ሐዲስ እሸቱ አለማየሁ መድረኩን ይረከባሉ። ለሳቸው እሰጣለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን ብላችሁ ይቅርታውና ቸርነቱን አመናችሁ በዚህ ቅዱስ ቦታ የተሰበሰባችሁ ወገኖቻችን እንደምን ዋላችሁ? እንዴት አመሻችሁ? የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር እስከ ዛሬ ስላደረገልን፣ ዛሬ ሲያደርግልን ስለዋለው፣ ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን። እግዚአብሔር ምስሌክ ይበል ውስጤ። እግዚአብሔር ካንቺ ጋራ ነው። መልአኩ ቅዱስ ገብርኤል ለእመቤታችን የተናገረው ቃል ነው። እንደምታውቁት በኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ከስላሴ ቀጥሎ ከፈጣሪ ቀጥሎ ያለው ቦታ የሚሰጠው ለእመቤታችን ነው። ግነት አይደለም፣ ትብብርም አይደለም፣ ወይም ደግሞ እሷ ሰው ስለሆነች ባድለውም አይደለም። እግዚአብሔር ስለመረጣት ነው። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን፣ በፈጣሪና በፍጡር መካከል ማገናኝ ድልድይ፣ መወጣጫ፣ መሰላል፣ ሔዋን ያዘጋችውን በር ያስከፈተች፣ ያዘጋችውን መንገድ ያስከፈተች፣ አልጠግባዋ ሔዋን ያመጣችውን መከራ ያለኝ ይበቃኛል በማለት ያስወገደች፣ በቅድስናዋ በንጽህናዋ በርኅራኄዋ በልዕልናዋ በክብሯ ምትክ የሌላት እንደ ፈጣሪዋ የማትተካ በሃይማኖታችን ምትክ የሌላቸው እመቤታችንና ጌታችን ብቻ ናቸው። ሰማዕት መሆን ይቻላል፣ ጻድቅ መሆን ይቻላል፣ ሐዋርያ መሆን ይቻላል፣ መብቃት ይቻላል፣ እንደ ተክለ ሃይማኖት ክንፍ ማውጣት ይቻላል፣ እንደ ቅዱስ ጊዮርጊስ በሰማዕትነት መሞት ይቻላል፣ እንደ አርሴማ መንደድ፣ መታረድ፣ መገረፍ ይቻላል። ሁሉም ነገር ይቻላል። እንደ እንጦንስ እንደ መቃርስ ከሴት ርቆ ንስ ጠብቆ መንኖ ዓለም በቃይ ብሎ መንኖ መኖር ይቻላል። ሰው የፈለገውን ያህል ቢንፈራገጥ ሊተካት የማይችለው ማንን ነው? ድንግል ማርያምን ነው። ይሄ ማለት ምን ማለት ነው? እግዚአብሔር መልሶ አይወለድም ማለት። በሌላ ቋንቋ መልሶ ቢወለድ ሌላ እንፈልግ ነገር ነበረ። ነገር ግን እግዚአብሔር ዘሞተሰ ምዕረ ሞተ፣ ሐዋርያው ቅዱስ ጳውሎስ የሞተው አንድ ጊዜ ሞተ። እግዚአብሔር ተወለደ፣ እግዚአብሔር ተሰደደ፣ እግዚአብሔር ጾመ፣ እግዚአብሔር ጸለየ፣ እግዚአብሔር አስተማረ፣ እግዚአብሔር ተሰቀለ፣ ተገረፈ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛ ይመጣል። ይሄ ተጠናቋል። አንድ ጊዜ ሁለተኛ የለውም፣ ዳግመኛ የለውም። ሁለተኛ እግዚአብሔር እንደሌለ ሁሉ ሁለተኛ ማርያም የለችም፣ ሁለተኛ ድንግል የለችም። አንድ ናት። እሷ የእግዚአብሔር እናቱ ናት። አሳዳጊ አይደለችም፣ ሞግዚቱ አይደለችም፣ ወይም ደግሞ አድሮባትም አይደለም። በቅዱሳን እንደሚያድረው በረደት አይደለም ያደረባት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ እግዚአብሔርን ጉንጮቹን እየዳበሰች እናት ልጇን እንደምታጫውተው እናት ልጇን እንደምትስመው ክንዶቿ አቅፈውት ጀርባዋ አዝሎት፣ እንደውም ሊቁ ሲናገር ሰዎች እግዚአብሔር ወደ ሰማይ አለ ብለው ወደ ሰማይ ያንጋጥጣሉ፣ ድንግል ማርያም ግን በእጇ ታቅፈዋለች። ይሄ እጹብ ድንቅ ነው። ይሄ የሚደነቅ ነው። የሚመረመር አይደለም፣ የምንራቀቅበት አይደለም፣ የምንረቅበት ነው። መራቀቂያና መርቀቂያ ይለያያል። ተዘፊት በሚዲያ ተናግሬዋለሁ። ሳይንስና ቴክኖሎጂ መራቀቂያ ነው፣ ሃይማኖት ግን መርቀቂያ ነው። ሳይንስና ቴክኖሎጂ ሰዎች ይራቀቁበታል። በሳይንስና በቴክኖሎጂ ሰዎች ይመራመራሉ፣ በሃይማኖት ግን ሰዎች ይመረመራሉ። በሳይንስና በቴክኖሎጂ ይራቀቁበታል፣ በሃይማኖት ግን ሰዎች ምን ይሆኑበታል? ይረቁበታል። ሰዎች ተራቀው ሳተላይት አምጥቀዋል። እነ ኤልያስ ግን ረቀው በሳተላይት ሳይሆን በእሳት ሰረገላ አርገዋል። ስለዚህ እመቤታችን በኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ከስላሴ ቀጥሎ ከፈጣሪ ቀጥሎ ያለውን ቦታ በምስጋና በውዳሴ በቅዳሴ በማህሌቱ በሰዓታቱ በትርጓሜው በቅኔው በሁሉም ቦታ ስትሄዱ ሁለተኛው ቦታ የሚሰጠው ለማን ነው? ለእመቤታችን ነው። ይሄ ምእመናን ከልባችን ልናምነው የሚገባ ሀቅ ነው። ይህ መቀበል የተሳነው ሰው እግዚአብሔር አልተወለድም ብሎ መዝጋት ነው ያለበት።
እንጂ ከመረቁ አውጡ ሊከስገው ጾመኛ ነኝ የሚል ጅላጅልን ያልቀበል ክርስቲያን ነኝ እስካለ ድረስዋን ካልተቀበለን እንደው ክርስቲያን ሊሆን የሚችለው? ስለዚህ መልአኩ ቅዱስ ገብርኤል በስድስተኛ ወር ኤልሳቤት በጸነሰች ዮሐንስ በተጸነሰ በስድስተኛ ወር ወደ እመቤታችን መጣ። ከእግዚአብሔር ተልኮ ነው የመጣ። ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ሀበአቲ ሀገር ዘገሊላ እንተ ስማ ናዝሬት ወና ገሊላ በሚትባል ሀገር ወዳለች ናዝሬት ወደምትባል ትንሽዬ ከተማ ተልኮ መጣ። በዛም ከዳዊት ቤተሰብ የሆነ ዮሴፍ ለሚባል ሰው የታጨች ድንግል ነበረች ማርያም፣ የድንግሊቱም ስም ማርያም ነበር ይላል መጽሐፍ ቅዱስ። እኔ ከአራቱ ወንጌላውያን ወይም ከመጽሐፍ ቅዱስ ስለ እመቤታችን አምልቶ አስፍቶ በሚገባት ልክ እንኳን ባይሆን እኛ በምንረዳው መጠን እኛ አምነን ልንድንበት አማላጅነቷን አምነን ልዕልናዋን ክብሯን አምነን ንጽህናዋን ቅድስናዋን አምነን በረከት እንድናገኝበት ድህነተ ስጋ ድህነተ ነፍስ በረከተ ስጋ በረከተ ነፍስ እንድንቀበልበት ቆንጥሮ የጻፈልን ሉቃስ ነው። እኔ ከዚህ በፊት አንዳንድ ሰዎች የሚያነሱት ጥያቄ አለ። መጽሐፍ ቅዱስ ስለእመቤታችን በቂ ነገር አልጻፈም ይላሉ አንዳንድ ሰዎች። መጀመሪያ አንብበነዋል ወይ ነው? ሁለተኛ ግን በቂ ማለት ምን ማለት ነው? በሃይማኖት ቋንቋ በግዳሽ ሽገጽ ማለቅ አለበት? አንድ ስለ አንድ ሰው ለማብራራት 500 ገጽ መጻፍ አለበት? ሉቃስ ሊነግረን በሚችለው መጠን ሁሉን ነገር ነግሮናል። የሉቃስ ወንጌል ውስጥ ያለ ስለእመቤታችን ከሉቃስ በኋላ ከሐዋርያት በኋላ እነ ቅዱስ ኤፍሬም እነ ቅዱስ ያሬድ እና አባ ጊዮርጊስ ዘጋስጫ በዘመናችንም እነ መላከ ብርሃን አድማሱ ጀንበሬን አይነት ሊቃውንት ያመሰጠሩላትን የድንግል ማርያምን የክብሯን ርዕስ ሉቃስ ተናግሯታል። ምን ብሎ? ናሁ እምይእዜሰ ያስተበጽኡኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልዱን ምን ይሉኛል? ብጽዕት። ይሄ ሉቃስ ወንጌል ውስጥ ነው ያለው። ትውልድ ነው ህዝብ ነው የሚለው። ትውልድ ማለት በመጽሐፍ ቅዱስ ቋንቋ ደግሞ ከዕለተ ፍጥረት እስከ ዕለተ ምጽአት ያለው በጠቅላላ ትውልድ ይባላል። ይህ ትውልድ እስኪያልፍ ቃል አያልፍም። ይህ ትውልድ ማለት ምንድን ነው? እስከ ዕለተ ምጽአት የሚነሳው። ስለዚህ እመቤታችንን ከዛሬ ጀምሮ ማን ብጽዕት ይሉኛል አለች? አንቺ፣ እኔ፣ እናንተ፣ እኛ፣ የትም ይሁን አፍሪካ ይሁን አውሮፓ፣ አሜሪካ ይሁን ቻይና፣ የትም ይሁን የሰው ዘር በጠቅላላ ብጽዕት ማለት ግዴታ አለበት። ስለዚህ ሉቃስ ስለ እመቤታችን ውዳሴ ማርያም፣ ቅዳሴ ማርያም፣ ታምረ ማርያም፣ ራእየ ማርያም፣ መልክአ ማርያም በማህሌቱ በድጓው በዝማሬው የትም ቦታ ለምናነሳቸው የድንግል ማርያም ምስጋናዎች በጠቅላላ ርዕሱ የት ነው ያለው ማለት ነው። እነሆ ማን ሁሉ ብጽዕት ይለኛል? ትውልድ ሁሉ ብጽዕት ይሉኛል። የሉቃስ ወንጌል ከአራቱ ወንጌላውያን አንዱ የማን ወንጌል ነው? የሉቃስ ወንጌል ከመጽሐፍ ቅዱስ በየትኛው ክፍል ነው ያለው? በአዲስ ኪዳን ውስጥ ነው ያለው። ስለዚህ ሉቃስ እነሆ ትውልድ ሁሉ ብጽዕት ይሉኛል አለች ድንግል ማርያም። ወትቤ ማርያም ነው የሚለው። እንደው መጀመሪያው አይደለም ማርያምም አለች ብለን አይደለም እንጸልየው? ማርያምም አለች ነፍሴ ብለው ወደዛ ትውልድ ሁሉ ምን ይሉኛል? የእሱ ልጆች፣ የመንፈስ ልጆቹ፣ የእኛው ሊቅ ቅዱስ ያሬድ፣ የእኛው ሊቅ አባ ጊዮርጊስ ዘጋስጫ፣ የግብፃውያን ሊቃውንት ደግሞ እነ ቄርሎስ፣ እነ ዮሐንስ አፈወርቅ፣ እነ ጎርጎሬዎስ፣ እነ ባስሌዎስ፣ እነዚህ ሁሉ ቅዱሳን መንፈሳውያን የምስራቅ ከዋክብት የሚባሉት ደግሞ ስለ እመቤታችን አምልተው አስፍተው ተናገሩ። አባ ጊዮርጊስ ዘጋስጫ በጻፈው መጽሑፍ ላይ ምን ይላል መሰላቸው? ከርስኪ ይርህብ እምሰማይ ወይ አምቅ እምቀላይ ይላል። ድንግል ሆይ ማህፀንሽ ከሰማይ ይሰፋል ከውቅያኖስም ይጠልቃል አለ። ነገር ግን ያ የ15 ዓመት ብላቴና ማህፀን ሰማይ የማይወስነውን የውቅያኖስ ጥልቀት የማይወስነውን ማንን በውስጧ ተሸከመ? እግዚአብሔርን ተሸከመ። ድንግል ሆይ አንቺ ማህፀን እኮ በምስጢር ስናየው ከሰማይ የሰፋ ነው፣ ከውቅያኖስ የጠለቀ ነው፣ ከፀሐይ ከጨረቃ የደመቀ ነው። እንደዚሁ ነው ብለን የምናብራራው አይደለም አለ። ስለዚህ ምእመናን ስለ እመቤታችን የምንናገረው ሉቃስ የተናገረውን ነው እና ሉቃስ ሲጽፍልን ቅዱስ ገብርኤል ወደ እመቤታችን መጥቶ በአክብሮት በትህትና እየታጠቀ እየፈታ አደግድጎ በፊቷ ቁሞ እጅ ነስቶ አክብሮ ይህን አድርስልኝ ብሎ ሊቃውንት ሲናገሩ በድንግል ማርያምና በእግዚአብሔር መካከል ያለውን ምስጢር መላእክት እንኳን አላወቁትም ይላሉ። መልአክን እያይመረ እለተ ልደቱ ለቃል ቅዱስ ገብርኤል መጥቶ ትጸንሻለሽ ተወልጃለሽ ብሎ ነገራት ለእመቤታችን አይደለም። እሷ እፎኑ ይከውነኒ እንዘ ያምር ብእሴ፣ አረ ይሄ ነገር አይደረግም በልማዳችን
ማይቴ ረከብከ ዘከመዝብ ብስራተ ዘንበለ ምድ እምድንግል ጽንሰተ ወዘእንበለ ዘር እምድር እትወተ። ምድር ዘር ሳይዘራበት እህል እንድታበቅላለች፣ ሴትስ ዘር ሳትቀበል ልጅ እንድትወልዳለች ብላ መለሰ። ይህን ደግሞ ሊቁ ሲተረጉም ምን አለ? ዘንተ ትቤ ድንግል በእንተ ዘ አርገ ውስተ ልባ ህሊና ጓለመያው። ድንግል ማርያም እንዴት ያለ ዘረ ወልዳለሁ ያለ ወንድ መውለድ ይቻላል ያለችው አለ እስከ መጨረሻ እስከ ሞቷ ድረስ በድንግልና ለመኖር ስለወሰነች ነው። እኔ አሁን 15 ዓመቷ ነበር አይደል? ልክ ነው። በ17 ዓመቴ ሊሆን ይችላል ትችል ነበር እኮ። እሷ ግን ሐሳቧ ምድራዊ፣ ስጋዊ፣ ዓለማዊ ሐሳብ በውስጡ አልነበረም። ለዚህ ነው ድንግል በህሊናኪ ወድንግል በስጋኪ፣ በስጋሽም ድንግል ነሽ በሐሳብሽም ድንግል ነሽ። ሰው የሐሳብ ድንግልና በጣም ከባድ ነው አይደል? ድንግል ማርያም ድንግልና ስለነኛ የተሸራረፈ ድንግልና አይደለም፣ ሁለንተናዊ ድንግልና ነው። እንዳውም ሊቃውንት ምን ይላሉ? የእመቤታችን ድንግልና አራት አይነት ነው ይላሉ። አራት አይነት ነው፤ የገሲስ፣ የርእይ፣ የሰሚ፣ ያጼነው። ሰው ድንግል የሚባለው የስሜት ህዋሳቱ መጠበቅ ሲችል ነው። ለምሳሌ አይናችን አይቶ መልእክት ያስተላልፋል አያስተላልፍም? ያስተላልፋል። ለዚህ ነው እኮ በወንጌል ጌታ ያየ አመነዘረ ያለው። አይን መረጃ ይቀበልና ለማን ያስተላልፋል? ለአይምሮ ያስተላልፋል። እነዚህን የስሜት ህዋሳት መቆጣጠር ቀላል አይምሰል። አሁን የእመቤታችን ድንግልና አይኗ ድንግል ነው፣ የሔዋን አይን ድንግል አልነበረም። ቀላል እንዳይመስላችሁ ኦሪት ዘፍጥረት ምዕራፍ 3 ስታነቡ የበለሱን ፍሬ አይታ መልኩ ለአይን ጣዕሙ ለአፍ እንደሚጣፍጥ አወቀች ይላል። በምኗ አይታ? አይኗ አመነዘረ፣ የአይኗ ድንግልና ፈረሰ ማለት ነው። ወዲያው በሰይጣን መጥቶ ሲያነጋግራት የማንን መልክ አየች? የሰይጣኑን መልክ አየች። ሰው አይን ያልተፈቀደለትን ነገር ካየ ድንግልናውን አጣ ማለት ነው። የሔዋን አይን ድንግልናውን አጥቶ ነበር። አንድ የበለሱን ፍሬ አየ፣ ሁለት የሰይጣንን መልክ አየ። ድንግል ማርያም ግን ያየችው የበለሱ ሞት የሚያመጣውን የበለሱን ፍሬ ሳይሆን ፍሬ ህይወት ኢየሱስ ክርስቶስን ነው ያየችው። መላከስ ሞት ሰይጣንን ሳይሆን መላከ ብርሃን ቅዱስ ገብርኤልን ያየችው። ስለዚህ አይኗ ድንግል ነው አይደለም? ድንግል ነው። የሔዋን ጆሮዋ ድንግል አልነበረም። የማንን ቃል ሰማች? የሰይጣንን ቃል ሰማች። መጣና ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር፣ የምድርና የሰማይ ንግሥት ሔዋን ሆይ ደስ ይበልሽ አለ። እንዲያውም ኪዳነ ወልድ ክፍሌ በጥሩ ቋንቋ ገልጦ ደስ ፈቃላት፣ ከደስታም ያለፈ ነው። ይሄ ዝም ብሎ ደስ አለውና በግዕዝ ቢሆን ይለያል፣ ታሐሴ እና ተፈሳ ይለያያል። ተፈሳ ቀለል ያለ፣ ታሐሴ የነፍስ ደስታ ነው ይላሉ አባቶቻችን። ሐሴተ ነፍስ ይባላል እሱ። የጠለቀ ወደ አይምሮ የጠለቀ ልብን የሚነካ አይምሮን የሚነካ ደስታ ሲሆን ሐሴት ይባላል። እና ሔዋን ሰላም ለኪ የምድርና የሰማይ ንግሥት ደስ ይበል ሲላት ደስ ፈቃላት። እሆን እንዴ አለች። በምኗ ሰማች ማለት ነው? በጆሮዋ። የማንን ቃል? የጆሮዋ ድንግልና ፈረሰ አልፈረሰም? ፈረሰ። ጆሮአችሁ ሐሜት ሲሰማ ድንግልናውን አጥቷል። የተፈቀደለት የእግዚአብሔርን ቃል እንዲሰማ ነው፣ ምስጋና እንዲሰማ ነው፣ ምርቃት እንዲሰማ ነው። የባከነ ጆሮ ይባላል ይሄ። ጆሮ ይቆሽ። በምን ይቆሻል? ሐሜት፣ በክፉ ነገር በመስማት። የድንግል ማርያም ቃል ግን የሰማው ሰላም ለኪ፣ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋራ ነው፣ ደስ ይበልሽ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ተብሎ የማንን ቃል ሰማች? የቅዱስ ገብርኤልን ቃል ሰማ። ስለዚህ ጆሮዋ ድንግል ነው አይደለም? ነው። አይኗ እጇ ድንግል ነው። የድንግል ማ የሔዋን እጅ ድንግልናውን መቼ አጣ? የበለሱን ፍሬ ሲቆርጥ ድንግልናውን አጥቷል። እጅ የማይገባ ወረቀት ላይ ሲፈርም፣ የማይገባውን አካል ሲነካ፣ ሰው በቦክስ የሰው ጥርስ ሲያረግፍ የእጁ ድንግልና ይጠፋል። ሔዋን የበለሱን ፍሬ ስትቆርጥ የምኗ ድንግልና ጠፋ? የእጇ ድንግልና ጠፋ። የእኛ እናት ግን የበለሱን ፍሬ ሳይሆን የቆረጠችው በበለሱ ፍሬ ምክንያት የመጣውን መከራ ያደረቀውን የቆረጠውን ኢየሱስ ክርስቶስን ያቀፈችው በእጇ። ስለዚህ የድንግል ማርያም እጅ ድንግል ነው አይደለም? ድንግል ነው። እግሯም ድንግል ነው። የሔዋን እግር ወዴት ገሰገሰ? ወደ በለሱ ገሰገሰ፣ ወደ ሰይጣን ገሰገሰ፣ ወደ ሞት ገሰገሰ። ስለዚህ የድንግል ማርያም ግን እግሬ ወዴት ነው የገሰገሰው? ወደ ቤተ መቅደስ፣ ወደ ምስጋናው ቦታ፣ ወደ ቅድስናው ቦታ። ስለዚህ ስለ እመቤታችን በእውነት እንደው የአቅማችንን እንሞክር በለን እንጂ ምእመናን ተናግረን አንጨርሰውም። ስለዚህ እመቤታችን ድንግል ናት። ስንት አይነት ድንግልና አላት ብያችኋለሁ? አራት አይነት፤ የማሽተት፣ የመዳሰስ፣ የመስማት፣ የማየት።
እነዚህን ሐዋሳት ከተቆጣጣራችሁ ሰውነታችሁ ሰይጣን ድል ነሳችሁት ማለት ነው። ምላስን መቆጣጣር፣ ተንኳሽ ምላስ፣ አጥንት ሰባሪ ምላስ። ኢዮብ እኔ ከበሽታው ይልቅ ያደቀቀኝ የጓደኞቼ ምላስ ነው አለ። አሁን በእውነቱ እነዚህ ወንድሞቻችን በዚህ በዘመን አመጣሹ በሽታ ለጊዜው የተያዙት ወንድሞቻችን እኮ ከበሽታው ይልቅ እኮ ያመነመናቸው የኛ ምላስ እኮ ነው። በእውነቱ ፈረንጅ የእድሜ ማራዘሚያ ሰራ፣ የምላስ ማሳጠሪያ ግን መስራት አልቻለም። እውነት እንደው ቢሰሩ አብረው ላለው አንዳንድ ጊዜ የማያገባን ገብተን መፈትፈት። ታላቁ ሊቅ ዮሐንስ አፈወርቅም ሚመጠን አብያት ለተመዝበራ ወሚመጠን አሃው እለተባ አሱ። በምላስ ስንቱ ቤት ፈረሰ፣ ስንቱ ጓደኛ ተለያየ። ምእመናን ጧጧስት ከቤታችሁ ስትወጡ ጥርሳችሁን ትፍቃላችሁ አይደለም? ምላሳችሁን ትቦርሻላችሁ አይደለም? ለጤንነት ሲባል እሰው ጋር ስንውል እኮ ሌላ ጠረ እንዳይሰማ ብለን ነው አይደለም? ምላስ ደግሞ በንሳ ይቦረሻል፣ ከሐሜት ከጥላቻ ከክፋት። በእውነቱ ምላስ አጥንት ይሰብራል፣ ተስፋ ያስቆርጣል ምእመናን። ስለዚህ እመቤታችን ሁለመናዋ ድንግል ነው። አይኗ፣ ጆሮዋ፣ አንደበቷ፣ እግሯ፣ ጸጉሯ፣ ልቧ፣ ከራስ ጸጉሯ እስከ ግር ጥፍሯ እዚህ ቦታ ቀረሽ የማትባል ምንድናት? ድንግል ናት። ለዚህ ነው መልአኩ ከእግዚአብሔር ተልኮ መጣና ሰላም ለኪ፣ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው ብሎ አበሰራት። በጣም ምእመናን እግዚአብሔር ካንተ ጋራ ነው፣ እግዚአብሔር ካንቺ ጋራ ነው ቀላል እንዳይመስላችሁ። ባለስልጣን ከእናንተ ጋራ ቢሆን የሆነ ጊዜ ይሻራል። ሀብት ከእናንተ ጋራ ቢሆን የሆነ ጊዜ ይወድማል። መልክ ከእናንተ ጋራ ቢሆን የሆነ ጊዜ ይሸበሸባል። ጤንነት ከእናንተ ጋራ ቢሆን የሆነ ጊዜ በሽታ ይመጣል። ዓለም ላይ ከእናንተ ጋራ የሆኑ ጊዜ አይተው የሚከዱ የሚለወጡ ብዙ ጉዳዮች አሉ። ስንት ምድርን ያንቀጠቀጡ ባለስልጣኖች ራሳቸው ተንቀጥቅጠው አልሞቱም፣ ወደ መቃብር አልተሸኙም። እነ ሂትለር፣ እነ ስታሊን ወደ መጽሐፍ ቅዱስ፣ እነ ናቡከደነጾር፣ እነ ሰናክሬም፣ በኋላም እነ ዲዮቅልጥያኖስ፣ እነ ኒሮን የሚባሉ በዘመናችን የነበሩት እነ ናፖሊዮን፣ እነ መሶሎኒ ዓለምን ያንቀጠቀጡ በጀግንነታቸው የታወቁ ዛሬ ሙተው መቃብር ውስጥ ጥርኛ አፈር ናቸው። ኃያላኑ ጉልበታቸው ይረታል፣ መልከ መልካሞቹ መልካቸው ይረግፋል፣ ሀብታቸው ያልፋል፣ ዝናቸው ይረግፋል። የማይለወጥ ትናንትናም አዲስ ዛሬም አዲስ ነገም አዲስ፣ ትናንትናም አለ ዛሬም አለ ነገም ይሮናል ብለን አፋችንም ሞልተን የምንሰብክለት ማን ነው? እግዚአብሔር ነው። ስለዚህ ማን ከኛ ጋር ይሁን? ሁልጊዜ አዲስ ማን ነው? እግዚአብሔር ነው። ስለዚህ ማን ከኛ ጋር ይሁን? መልአኩ ቅዱስ ገብርኤል መጥቶ ማን ካንቺ ጋር ነው አላት? እግዚአብሔር ካንቺ ጋር ነው አለ። ይከዳል። በመጽሐፍ ቅዱስ የማይከዳ ማን ነው? እግዚአብሔር ነው። ኢዮብን አይታችሁታል። በአንድ ቀን ሀብቱ ንብረቱ ወድሞ፣ በአንድ ቀን 10 ልጆቹ አልቀውበት፣ በአንድ ቀን ከራስ ጸጉሩ እስከ እግር ጥፍሩ ድረስ በደዌ ተመቶ ተልቶ ሸቶ ለአፍንጫ ከርፍቶ ላይን አጸይፎ ሚስቱ ተጸይፈው ጓደኞቹ ተጸይፈውት ሜዳው ገደል ሆኖበት ቤቱ ፈራርሶ ባድማ ሆኖ ማከኪያ ስላጣ አመር ላይ እየተንከባለለ ትሎ አስቀምጥ ብሎት ሲሰቃይ የነበረው ኢዮብ፣ ከኢዮብ ጋር የነበረው ማን ነው? እግዚአብሔር ነው። እግዚአብሔር ከአንተ ጋር ይሁን ማለት ቀላል ነገር እንዳይመስላችሁ፣ ይህን ማመን ያስፈልጋል። ብዙ ሰው እኔ እግዚአብሔር ከእሱ ጋር እንደሆነ አያምንም። ለመሆኑ እናምናለን? የመጀመሪያ ብዙ ጥያቄ ምንድን ነው? ሃይማኖት አለ። እኔ ስለ ሃይማኖት እንደው ቀለል ያለ ማብራሪያ ልስጥ። እምነትና ሃይማኖት ይለያያል። ይሄ የአማርኛው መጽሐፍ ቅዱስና አልፎ አልፎ ያለው እምነትንም ሃይማኖት ሃይማኖትን እምነቱ በግዕዝ ግን የሚገርማቸው ነገር ይሄ እኛ እምነት የምንለው ትውክልት ብሎት ይገኛል። ሰምታችሁኛል? ተወከለ በሉ እስቲ። ምን ማለት ነው? ታመነ ማለት ነው። ትውክልት ማለት ምን ማለት ነው? እምነት ማለት ነው። እምነት ማለት ግን ሃይማኖት ማለት አለ። ይሄ ትውክልት ማለት ወትውክልት የኒ ላይ ለእግዚአብሔር፣ እምነቴ እግዚአብሔር ላይ ነው ማለት እግዚአብሔር ፈጣሪ ነው ብዬ አምናለሁ ማለት አይደለም። ያማ ሃይማኖት ነው። ስላሴ ስንት ናቸው? አንድም ሶስትም ናቸው። ያመነ የተጠመቀ ሃይማኖት ነው። ስጋዬን የበላ ደሜን የጠጣ የዘላ ይሄ ሃይማኖት ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ይሄ ሃይማኖት ነው። ትውክልት ማለት ሃይማኖት ማለት ትውክልት ማለት እግዚአብሔር በህይወቴ ይሰራል ብሎ ማመን ማለት ነው። ዓለምን የፈጠረው ማን ነው? ይህን ማመን ሃይማኖት ነው። አሁን እኔ ጋር እየሰራ ያለው እግዚአብሔር ነው ብሎ ማመን ደግሞ ምን ይባላል? ትውክልት። አሁን ይሄ በመጽሐፍ ቅዱስ ትውክልት የተባለው ተወከለ የተባለው የተወካዮች ምክር ቤት ሲባል አልሰማችሁ?
ያመናቸው ሰዎች ምክር ቤት ማለት እኮ ነው። ስለዚህ የተወካዮች ምክር ቤት ሲባለው ምን ማለት ነው? የታማኞች ምክር ቤት እኛ ወክየዋለሁ ባንደበቴ ይናገርበት በህይወቴ ይወስንበት በሀገሬ ጉዳይ የሚወስነው ውሳኔ አምንበታለሁ ብለን ይወክልነው ሰው ማለት አይደለም። ስለዚህ መጽሐፍ ቅዱስ ለእግዚአብሔር ውክልና መስጠት ማለት ምን ማለት ነው? ቅዱስ ዳዊት ለእግዚአብሔር ውክልና ሰጥቻ እኛውን ግማሽ ውክልና ነው ሰጥ። አንድ ሰው እኔ ጧት ቤተክርስቲያን አስቀድሶ መጣ ገሌ ተብሎ ተመስግኖ ማታ ተደብቆ ጠንቋይ ቤት ከሄደ ይሄ ሰው ለእግዚአብሔር የሰጠው ውክልና ምን አይነት ነው? ሙሉ ነው ግማሽ ነው? አረ ከግማሽም በታች ነው። እንደውም አልሰጠም፣ እንደውም ተሳስተን አልሰጠም። ስለዚህ ለእግዚአብሔር ውክልና መስጠት ማለት እግዚአብሔር የሚሳነው ነገር የለም ብሎ ማመን ነው። ለምሳሌ ሳራ በዘጠና አመቷ ሳይንስ እኮ አንድ ሴት 45 አመት ካለፋት በኋላ አትወልድም ብሎ አረጋግጧል። ሳራ የወለደችው ሳይንሱን በጥፍ አልፋ በዘጠና አመቷ ነው የወለደችው። ማን ስለፈቀደ? ማን ስለወሰነ? ራሱ። የሚገርማችሁ ነገር ይሄንን እንኳን ሌላ ሰው ሳራ ራሱ አላመነችም ነበር መጀመሪያ። የዛሬ አመት ወንድ ልጅ ትወልጃለች ሲላት እግዚአብሔር ወሳቀት ይላል። ሳቀች። እንዴት እኔ 90 አመቴ ነው የሴቶቹ ልማር ተቶኛል አርጅቻለሁ ሙቀት ልምላሜ ተለይቶኛል እንዴት ሊሆን ይችላል አለች። እግዚአብሔር ግን የማይደረግ ነገር ይናገራል አይናገርም። በአመቱ ይስሐቅን የመሰለ አንዱ በቃኝ የሆነ 50 ቢወለድ 50 ነው ጉዱ ከተባረከ ይበቃል አንዱ እንደተባለው የተባረከ የድንግል ማርያም አያት ትውልዷ ሲቆጠር ይስሐቅ ጋር ይደርሳል። የክርስቶስ አረገ ትውልድ ሲቆጠር ይስሐቅ ጋ ከዘጠ ቅዱስ ጳውሎስ እንደተናገረው አለቁ ሞቱ ከተባሉ ከሬሳ የወጣ እንደማለት ነው አለ ቅዱስ ጳውሎስ ዕብራውያን 11 ላይ ስታነቡ። ስለዚህ እግዚአብሔር የሚሳነው ነገር አለ? እግዚአብሔር ከኛ ጋር ከሆነ የሚሳነን ነገር አለ? የለም። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ኢየሱስ ክርስቶስ እንዲህ አለ፣ ሁሉ ያምን ይትካል ለዘያምን ለሚያምን ሁሉ። እግዚአብሔር የሚሳነው ነገር አለ? ሁሉን ነገር ማድረግ የሚችል ማን ነው? እግዚአብሔር። በአንጻሩ ደግሞ ለሚያምን ምን ይቻላል? ለማን ነው የሚቻለው? ለሚያምን ምንድን ነው የሚቻለው? ስለዚህ ቃሎቹ ስንት ናቸው? ሶስት ናቸው። የሚቻለው ምንድን ነው? ለማን ነው የሚቻለው? ለሚያምን ነው። ሁሉ ይቻላል የተባለ አንደኛ ለፈጣሪ፣ ሁለተኛ በፈጣሪ ለሚያምን ሰው ነው። ለዚህ ነው ተፈጥሮን በቁጥጥርስ ማድረግ ይቻላል የሚለው አይቻልም የሚሉ ሰዎች አሉ። ይቻላል፣ ግን ተፈጥሮን በቁጥጥር ስር ለመዋል አንተ በፈጣሪ ቁጥጥር ስር መዋል አለብህ። አቡነ ገብረ መንፈስ ቅዱስ 60 አንበሳ 60 ነብር ፈረስ ነበራቸው። አንበሶቹ ምን ይበሉ መሰለ? አንበሳ በጠባዩ ስጋ በል ነው ቅጣ ምን ሳረበል ስጋ በል ነው። የአቡነ ገብረ መንፈስ ቅዱስ አንበሶች ግን የእሳቸው የእግራቸውን ትቢያ እየላሱ ነበር የሚኖሩት። አቡነ ገብረ መንፈስ ቅዱስ ሰባሪው አንበሳ የሰገደላቸው እሳቸው የተሰበረ ልብ ለክርስቶስ ስላላቸው ነው። ቁጡ ነብር የተለማመጣቸው እንደ ድመት የለሰለሰላቸው ቁጡ ጠባያቸውን በመንፈስ ቅዱስ አርቀው ለስልሰው ስለተገኙ ነው። ኢያሱ ፀሐይን አቁሟል። ዮሐንስ አፈወርቅ ዛሎ ላይለ ታይተ አዘዘ ዛሎ ላይለ እታች ያለው ኢያሱ ሰማይ ሩቅ ኢያሱ እንደው ረጅም ነው ብንል ስንት ሜትር ይሆን? 2 ሜትር እናደርገው ግድ የለም። በኢያሱና በፀሐይ መካከል የስንት ኪሎ ሜትር ርቀት አለ? ይህን ርቀት ማን አቀረበው? መካከል ላይ ያለው እግዚአብሔር ኢያሱን ቁመት ጨመረለት። ይሄ የሚንቀዋልል ቁመት የእምነት ቁመት ጨመረለት እና ታላቁ ሊቅ ዮሐንስ አፈወርቅ እስኪ ይላል ይምጽኡከ ሁሉ ፍጥረት እስኪ ፍጥረቱ ሊሰብሰብና በጩኸት ከሆነ ፀሐይ ቁሚ እያለ ይጩህ ጉሮሮ ደርቆ ፈንድቶ ቤቱ ይገባላል። ስለዚህ ፀሐይን መቆጣጠር ይቻላል አይቻልም? ይቻላል አይቻልም? ይቻላል። ግን ፀሐይን ለመቆጣጠር በማን ቁጥጥር ስር መዋል ማለት? በእግዚአብሔር ቁጥጥር ስር መዋል ያስብ። እነ ዳንኤል አንበሳ ሰግዶላቸዋል። እነ አናንያ እና አዛርያ እነ ሚሳኤል የሚነደውን እሳት አብርደዋል። እነ ኢያሱ የኢያሪኮን ግንብ በጩኸት አፍርሰዋል። እነ ሙሴ በአንድ በትር የኤርትራን ባህር ከፍለዋል። ነገር ግን ያ ዝም ብሎ በትር አይደለም። መጽሐፍ ቅዱስ ያችን በትር ማን ይላታል? የእግዚአብሔር በትር ነው የሚላት። ይህ ዝም ብሎ ሰው የሚቀጠቀጥ ዱላ አይደለም። የሙሴ ዱላ የተአምር ዱላ ነው። ብትርና ቀላል አይደለችም። ስለዚህ እግዚአብሔር ከኛ ጋር ሲሆን በትንሽ ነገር ትልቅ ነገር እንሰራለን። በእግዚአብሔር ከሱ ጋር የሆነ ሰው
አስር ብርና አስር ሺህ ብር ትርጉም የለውም። የወረቀት ክምር ነው እሱ። እግዚአብሔር ከተለዩ አስር ሺህ ብርም አንድ ብር ነው፣ አንድ ብርም ቁም ነገር የለውም። እግዚአብሔር ከእናንተ ጋር ሲሆንስ ሁሉ ነገር በረከት ነው። አሁን መልአኩ መጥቶ እመቤታችን ምን አላት? እግዚአብሔር ከማን ጋር ነው? ከአንቺ ጋር ነው። እግዚአብሔር ከእኛ ጋር እንደሆነ ማመን አለብን። በኑሯችን የሚመራን እግዚአብሔር ነው ብሎ ማመን ያስፈልጋል። እኔ ማርያምን ነው የምላችሁ፣ እኔ እግዚአብሔር ሕይወቴን ይመራል ብዬ ነው የማምነው። እኔ ያበላኛል፣ ያጠጣኛል፣ ዓይኔ ነው ብዬ ነው የማምነው። እኔ ብርሃኔ ነው ብዬ ነው የማምነው። እኔ ደግሞም ታማኝ ነው እግዚአብሔር። ሲራክ ሲናገር መኑ ዘተአመነም ቀደምተ ዓለም ከእንደው በእግዚአብሔር አምኖ እስኪ ያፈረ ሰው ጥሩልኝ ይላል። በእግዚአብሔር አምኖ ያፈረ ሰው አለ? ባየለ በከበደ አምኖ ያፈረ ሰው አለ? እግዚአብሔር ይረዳኛል ብላችሁ ስታምኑ እናንተ ስትከትሩ ሰውየው ጠባዩም አብሮ ይለወጣል እኮ አይደለም? በሽታ ሲይዛችሁ ጠባዩን ይለውጣል ሰው። እናንተ ጤንነት ሲከዳችሁ አብሮ ይከዳችኋል ሰውየው። በሽታ የሚጋባበት ይመስለዋል። እግዚአብሔር ግን አይከዳም። ቦታና ጊዜ አይለውጠውም እግዚአብሔር። አዳም ሲጠፋ እኮ አዳም የት ነህ ብሎ ገዝግሶ የመጣው ማን ነው? እግዚአብሔር ነው። ኋላም በበረት ተገኘ፣ ቀራኔው ላይ ወጣ፣ ወደ መቃብር ወረደ፣ ሐሞት ኮምጣጤ ጠጣ፣ ተቸነከረ። ይሄ ሁሉ ለማን የተከፈለ ዋጋ ነው? ለአንቺና ለሌ ነው። ስለዚህ ማን ከኛ ጋር ነው? ማን ከኛ ጋር ነው? እግዚአብሔር ከኛ። ስለዚህ ምእመናን አንገታችሁን አትድፉ፣ ተስፋ አትቁረጡ፣ አለቀልኝ አበቃልኝም አትበሉ። እየመሸ እየነጋ ነው፣ እየተነፈስን ነው፣ እየኖርን ነው። ይክበር ይመስገን። መኖር ካቃተን ደግሞ እንሞታለን። ምን ችግር አለ? ይክበር ይመስገን። ወደ ሰማይ እንወጣለን እኮ አይደለም? በሰማይ መንግስት ይጠብቀናል። የዛ መንግስት ዜጎች ነን። አባታችን ሆይ የት የምትኖር? ጮክ በሉ እስኪ። የት የምትኖር? በሰማይ እንኳን በሰማይ አባት ያለው አሜሪካ አባት ያለው ልጅ ወሬ ያስወራል እንዴ? እውነቱን ለመናገር አባት አሜሪካ ነው እኮ ነው አይደለም? እኛ እኮ አባታችን የት ነው ያለው እንዴ? አሜሪካ ያለ አባት እኮ ሙቶም ሊመጣ ይችላል፣ አብዶም ሊመጣ ይችላል እኮ፣ ምን ተባሮም ሊመጣ ይችላል። አባታችን ግን ሙቶ ተነስቶ በክብር ነው ያለው። ዛሬ ተባሮ የሚመጣ አባት የለንም እኛ። መፈንቅለ መንግስት የሚያሰጋው አባት የለንም። ስለዚህ ማን ከኛ ጋር ነው? ማን ከኛ ጋር ነው? ስለዚህ ፊታችሁ ይፍካ፣ ልባችሁ ይፍካ፣ ምስጋና ልመዱ። ምሬት ብሶት አይታችኋል። እመቤታችን ደስ ይበልሽ አላት መላኩ። መላኩ ደስ ይበልሽ ሲላት ገንዘብ ነበራት? ብር ነበራት? ቤት ነበራት? ሀብት ንብረት ነበራት? ሙልጭ አለች ድሃ ናት እመቤታችን። ምንም አልነበራትም። ግን ለመደሰት ሀብት መመዘኛ ነው? የለም። ፎቅ ሰርተው የፈረሱ ሰዎች አሉ። መኪና ገዝተው የተሸጡ ሰዎች አሉ። በትዳራቸው ደስታ የሌላቸው፣ በንግዳቸው ደስታ የሌላቸው፣ በስልጣናቸው ደስታ የሌላቸው፣ በመልካቸው እርካታ የሌላቸው፣ በልጆቻቸው እንዴ ብዙ ልጅ ወልደው እኮ እንደ በረንዳ አጥር ብቸኝነት የሚያሰቃያቸው ሰዎች አማክረን እናውቃለን እኮ። ስለዚህ ማን ከኛ ጋራ ነው? እግዚአብሔር ከኛ ጋር ነው። ስለዚህ መልአኩ መጥቶ እመቤታችንን ምን አላት? እግዚአብሔር ከአንቺ ጋር ነው አለና ቀጥሎ አትፍሪ አለ። አንፈራም። ማን ከኛ ጋራ ስለሆነ? ማን ከኛ ጋር ስለሆነ? እግዚአብሔር። እኔ በእውነት እየሆኑ ያሉት ነገሮች እንደ ክርስቲያን ተስፋ ሊያስቆርጡ አይገባም። ዓለም የመከራ ቦታ ነው፣ የጦርነት ቦታ ነው፣ የችግር ቦታ ነው። አዳም ከገነት ሲባረር ነው ጦርነቱ የተጀመረው እኮ አይደለም? በቃ ያው ነው ጦርነቱ የቀጥሉ። ልዩነቱ አቤልና ቃየል በድንጋይ ጀመሩት፣ የቃየል ልጆች ደግሞ ወደ ሚሳይል አሳደጉት። በቃ ሌላ ምን ተአምር አለው? ወደ ንኩሌት አሳደጉት። በቃ ቃየል በአንድ ድንጋይ ስንት ሰው ገደለ? ወንድሙን ገደለ። ዛሬ ደግሞ የቃየል ልጆች ተራቀው በአንድ ቦምብ መቶ አቤሎችን ይገላሉ፣ 200,000 አቤሎችን ይገላሉ። የጥፋቱ አድጓል፣ በልጽጓል፣ ትልቅ ደረጃ ደርሷል። ተስፋ የማንቆርጠው ግን አቤል ወዴት አለ ብሎ የሚጠይቅ አምላክ አለ። ደም ፈላጊ አምላክ አለ። ብሶተኞችን የሚፈልግ አምላክ አለ። የወደቁትን የሚፈልግ አምላክ አለ። በከንቱ ደማችን ፈሶ አይቀርም። በከንቱ እንባችን ፈሶ አይቀርም። በከንቱ ተንከራተን አንቀርም። በከንቱ ወስቁለን አንቀርም። እንባችን ይታበሳል፣ ቁስላችን ይፈወሳል፣ ብሶታችን ይተነፍሳል፣ የጎደለው ይሞላል፣ የተጣመመው ይቃናል፣ ያንዣበበው ደመና ይገፈፋል፣ አቧራው ይራገፋል፣ ጭቃው ይደርቃል። አሁን የምንሰማቸው ዋይታዎች፣ ሰቆቃዎች ሁሉ ተገፈው አንድ ቀን ኢትዮጵያውያን አንዱነን አክሱም ላይ አንዱነን ላሊበላ ላይ አንዱነን ሐረር ላይ አንዱነን እምንዘምርበት ቀን በተስፋ እንጠብቃለን። ሴት እስከምትወልድ ድረስ ምጧ ይበዛል፣ ምንም ጥያቄ የለውም። ከምጡ በኋላ ግን ምጡ ልጁን አንሺው ምጡን እርሺው የምትባል ሀገር ትሮናላለች። እስከዛ ድረስ ግን ምላሳችሁን ተቆጣጠሩ። ሰው አታቁስሉ፣ ሰው አታድሙ። በእውነት እኛ ወንድሞቻችን የደሙ ሰዎች አሉ፣ የቆሰሉ ሰዎች አሉ፣ አንገታቸውን የደፉ ሰዎች አሉ። እግዚአብሔር ይበቀላል፣ እርግጠኛ ሆኜ እነግራችኋለሁ።
እናንተ መላሳችሁ ተቆጣጣሩ ጊዜ ያልፋል ሁኔታ ይለወጣል አዲስ ቀን ይመጣል ያ ሲመጣ እንዳናፈር ግን ቆጥባችሁ ተናገሩ ይሄን ብናገርስ እንዴ እኛ እኮ ጭንቅላት አለን አይደል ሁሉ ነገር መጥፋት የለብንም እኮ እንዴ ጭንቅላት ሳንሱር ያደርግ እንዴ የመጣላችሁ ሁሉ አትሳደቡ አንዳንድ ጊዜ እኮ ያሰብን የምንተዋቸው ነገሮች እኮ አሉ አይደል እንዴ ያሰብነውን ሁሉ ብንናገር ሁላችን አማኑኤል ገብተን እኮ ነበር ያሰብነው እየቀረ እኮ ነው ጤነኛ መስለን ለስብከት የመጣነው እንጂ ያሰባችሁትን ሁሉ ብትናገሩ ሰው ሁሉ ይታዘባችኋል እኔ አንድ ልብ ወለድ አንብቤ ያለው አንድ ሰው የሚያስበው ሁሉ የሚያወራ ሰውዬ ነውና ያን ያገኝ ለፈልፋል በኋላ ያ ሰውዬ እንዴ ወደ ልቡ ሲመለስ ይሄን ሁሉ አውርቻለሁኝ ያለ እና አትናገሩ ያሰባችሁትን ሁሉ ሰው ያሰበው ሁሉ አይናገርም የተሰማው ሁሉ አይናገርም መቆጠብ አለበት አፋች እንዴ ምላሳችን እኮ እንዴ አሁን ሬዲዮ ማንፈልገው ፕሮግራምስ ምን እናደርጋለን ቴሌቪዥን ማንፈልገው ፕሮግራምስ ምን እናደርጋለን መላስም እኮ በነገራችን ላይ ሬዲዮም ቴሌቪዥን ከሰው ተቆርጆ የተሰራ ነው ልክ እናንተም የማይፈለግ ነገር ሲመጣ በውስጥ አንገረ ፈላስ የሚባለው መጻፍ ምን ይላል ለመሰማይከ ቃለ እኮ ህድጎ ይሙት በውሳጤከ ወዳጄ ክፉ ነገር በጆሮ ቢመሰማ ቢገባ በልብ ቢታሰብ አትናገረው በውስጥ ፈርሶ በስብሶ ትቢያው ነው ይወጣላል የጠጣነው ሽንቱን ይወጣል አይደለም ያሰባችሁት መጥፎ ነገር ሳትና እዛው ፈርሶ በስብሶ ይቀርና የህሊና ጽዳት ታድርጉበታላችሁ ስለዚህ በእውነት ንግባባ እንደማመጥ እንከባበር ካህናቱን አክብሩ ጳጳሳቱን አክብሩ ፓትርያርካችሁን ውደዱ አለቃችሁን መነኩሴውን ቄሱን ማክበር አለባችሁ እኔ በእውነት ይሄ ዘመን ምላስ የተፈታበት እኔ የማንም ወሮ በላ ማጅራት መቺ እግዚአብሔር ዝም ስላለው የተስማማለት መስዎት የሚለፈልፍ ፓትርያርክ ላይ አፉን የሚከፍት ጳጳስ ላይ አፉን የሚከፍት መነኩሴ ላይ አፉን የሚከፍት ቀድሶ የሚያቆርብ ካህን ሲናገር ለመላሱ ተቆጣጠር የሌለው እንዴ ተናግሮ አስቦ የሚናገር ሳይሆን ተናግሮ የሚያስብ ክፉ ትውልድ መጥቷል ስለዚህ እኔ ከፓትርያርካችን ጀምሮ ጳጳሳቱ መከበር አለባችሁ ካህናቱ መከበር መነኮሳቱ መከበር አለባችሁ ሽማግሌ መከበር አለ እግዚአብሔር ምስሌኪ እግዚአብሔር ከማን ጋር ነው ማን ነው ያለው ቅዱስ ገብርኤል ለማን ለመቤታችን ነው የሚባለው መልአኩ መጥቶ ማን ካንቺ ጋር ነው አለ እግዚአብሔር ካንቺ ጋር ስለሆነ ምን አትሁኚ አትፍሪ እግዚአብሔር ከማን ጋር ነው ከኛ ጋር ነው ስለዚህ አንፈራም እጸልዩ ጾሙ ተዋደዱ ተፋቀሩ ይቅር ተባባሉ በየመንደሩ ያቆሰላችሁት ያሳዘናችሁት ሰው ካለ ወንድሜ እህቴ አሳዝኘሻለሁ አሳዝኛለሁ በድዬሻለሁ ይቅር በይኝ በሉና ጭንቅላታችሁን ከኃጢአት ከሐሜት ከጥላቻ በንስሐ አጥባችሁ በይቅርታ ወሉላችሁ አዲስ ሰው ሆናችሁ አዲሱን ቀን አዲሱን ተስፋ አዲሱን ህይወት መቀበል አለባችሁ እግዚአብሔር ይስጥልኝ እጅግ አድርገን መምህር እሸቱ አለማየሁን እናመሰግናለን አመስግናቸው እሳቸውን ቦታ የካልኩ በኋላ እሳቸው ባስተማሩ ትምህርት እኔ ቅዱስ ምንድነው ያል መጀመሪያ እሳቸው ሲያስተምሩ ሉቃስ ዜና አቅራቢ ነው ዝርዝር ግን ቅዱስ ያሬድ አባ ኤፍሬም አባ ሕርያቆስ ሌሎቹም ቅዱሳን ናቸው ዝርዝሩ ያ የተነተኑት ብለው ነበር አሁን እኔ ከቅዱስ ያሬድ አሁን ስለመታችን በግዝ ቆም ዜማውን እላለሁ ማለት ነው ሃሌሉያ ወትቤ ማርያም ነይ አመተ እግዚአብሔር ይኩነኒ በከመ ትቤለኒ ያስተበጽኡኒ ሊተሰ እምይእዜሰ ኩሉ ትውልድ ትውልድ ሁሉ ብጽዕት ይሉኛል አደም ያለው ሊተሰ እምይእዜሰ ኩሉ ትውልድ ሃሌሉያ አብሰራ ገብርኤል ለማርያም ወይቤላ ትወልድ ወልደ
በድንግልናች ወትብየሎ ጠባብ እማይቴ ረከብከ ዘከመዝ ብስራት እንበለ ዘርኢ እምድር እትወተ እንበለ ምት እምድንግል ጽልሰንተ። አሁን እንግዲህ ዝርዝሩ አሁን እሳቸው ሲያስተምር ነበር አይደል? ሰምታችኋል። እንግዲህ ምድር ምግዝ ያለ ዘር ማብቀል አትችልም፣ ሴትም ያለ ወንድ ልጅ መውለድ አትችልም ብላ ነው የመለሰችው። ከዛ በኋላ ይህንን አሁን ቅዱስ ያሬድ ተንትኖ እንበለ ዘር እምድር እትወተ እንበለ ምት እምድንግል ጽንሰተ ብሎ ተንትኖ አስተምሮልናል ማለት ነው። ከዛ በኋላ እኔ አሁን ይቺ አንድ ቤት በጣም መጥፎ ቃል እሷ ናት ያለባት ነገር ለዓለም ወለዓለም ዓለም የጾም ዓይን የጾም ልሳን እዝንኒ የጾም እምሰሚ አህሱም በተፋቅሮ። እንግዲህ ጀሮ ክፉ ከመስማት መጾም መቻል አለበት፣ ዓይንም ክፉ ከማየት መከልከል አለበት፣ አንደበትም ክፉ ከመናገር መከልከል አለበት። ሁሉ ነገር በፍቅር ይሁን ብሎ ነው ቅዱስ ያሬድ ያ እሳቸው ያስተማሩት። በደንብ አድርጎ ቅዱስ ያሬድም ይጹም ዓይን ይጹም እዝን ልሳን እዝንኒ ይጹም ሰሚ አህሱም በተፋቅሮ ብሎ ተንተናል ማለት ነው። ስለዚህ ይህንን ለመግለጽ ፈልጌ ነው። ከዛ በኋላ አንድ ተወረብና አቆማለሁ። እግዚ አ ብሔር ይብየ ዘጾመ ወጸለየ ወሰአለ ዘጾመ ወጸለየ ወሰአለ
በካራ ቆሬ መዝገበ ምህረት ቅዱስ ፋኑኤልና ሰላም አድርጊው ቅድስት ድንግል ማርያም ቤተክርስቲያን የጸበል ስፍራ የቅዱስ ፋኑኤል የመጥምቀ መለኮት ቅዱስ ዮሐንስ የእመቤታችን ቅድስት ድንግል ማርያምና የጻድቁ አቡነ ገብረ መንፈስ ቅዱስ ጸበሎች ለበረከቶች ፈውስ እየሰጡ ይገኛሉ። ይህ የጸበል ስፍራ ምንጩ ተባርኮ በጸበልነት አገልግሎት መስጠት ከመጀመሩ በፊት ተአምራቶች ተስተውለው ነበር ይባላል። መላከ ኃይል አባ ወልዳ ማኑኤል የደብሩ ጠቅላላ አገልግሎት ኃላፊና ምክትል ጸሐፊ አቶ ተፈረደኝ ገብረ ስላሴና መርጌታ ገብረ ህይወት ጸጌ ስለ ስፍራው የቀደመ ታሪክ እንደነገሩን ከሆነ ይሄ ጸበል እንደዚህ ተሰርቶ ተስተካክሎ ለምእመናን አገልግሎት ከመስጠቱ አስቀድሞ ቀድሞም በቀደመው ዘመን ተአምራት ሲሰራ ነበር። ለአብነትም በዚህ አካባቢ የሚኖሩ የእምነቱ ተከታይ ያልሆኑ ሰዎች የጸበሉን ምንጩን ውሃውን እየቀዱ እየወሰዱ ለመጠቀም ሲሞክሩ የታዩ ብዙ ተአምራቶች አሉ። ለምሳሌ አንድ የእምነቱ ተከታይ ያልሆነች እህት ቀርታ በድብቅ የተከለከለ ነው የሚል አለ። ብዙ ነገር ስለሚያዩ ተከልክሏል የሚለው ነገር ስለሚሰሙ በድብቅ ቀርታ ቤቷ ይዛ ስትሄድ ባዘለችውን ስራ ላይ ይዛ ስትሄድ ቤቷ አልገባም ብሏት ያዘለችውን እንሰራ ማውረድ አቅቷት ተመልሳ አምጥታ እዚሁ እንዳስቀመጠች በወቅቱ የነበሩ የአይን ምስክሮች እማኞች ነግረውናል። ይህ ጸበል ቀደም ብሎም የአካባቢው ምእመናን በውሃ በምንጭነት ይጠቀሙበት ነበረ። ድነትም ይድንበት ነበር። ከብቶች፣ እንስሳዎች ሁሉ ሲታመሙበት ያን በመስጠት እየተፈወሰ ይኖር ነበረ። ጸበሉ በ1993 ዓመተ ምህረት ነው ይህ ጸበል አገልግሎት መስጠት የተጀመረው። ስለዚህና ጸበሉ አገልግሎት ከመስጠቱ በፊት ለምሳሌ ያክል እብድ ውሻ፣ የታመመ ውሻ ማለት ነው፣ የታመመ ውሻ በዚህ አካባቢ ነዋሪዎች ነበሩ እና ያ እብድ ውሻ እዚህ ምንጭ ውስጥ ሰዎች እያባረሩት ያ እብድ ውሻ ጸበሉ ውስጥ ገብቶ ጸበሉን ጠጥቶ ድኖ በትክክል ታይቷል። ጸበሉ አገልግሎት ከመስጠት በፊት ማለት ነው። በ1993 ዓመተ ምህረት ቦታው ተባርኮ ጸበሉ መንፈሳዊ አገልግሎት መስጠት ሲጀምር በርካታ የፈውስ ተአምራቶች በስፍራው መታየት ጀመሩ። በኋላም ደግሞ መዝገበ ምህረት ቅዱስ ፋኑኤል ከመጣ በኋላ ይህ ጸበል ብዙ ምእመናኖች ከየክልሎች የመጡ ከጅማ፣ ከትግራይ፣ ከጎጃም፣ ከጎንደር የመጡ ሁሉ ብዙ የታመሙና ችግር የነበረባቸው ሁሉ ተፈውሰዋል። እኔም ራሱ እዚህ ጸበል ተጠምቄ ራሴ አንድነት አግኝቼበታለሁ። ይህ ቦታ ሲመሰረትም ይቺ ስትቋቋም ሁሉ እዚሁ ላይ አገልግሎት እየሰጠሁ ነበር። ይችን ለመስራት ደፋ ቀና እያልኩ ነበረ። ብዙ መምናኖችም ደግሞ ቤተ ክርስቲያኑም እንደዚሁ ዋናው ህንፃ ሲገነባ ባለቤቴም ያው መስራች አባል ሆና እዚያው እየሰራች ነበር የነበረው። ስለዚህ ጸበል ብናወራው ተወርቶ አያልቅም። እንኳን ለህዝበ ክርስቲያኑ የሌላም እምነት ተከታይ የነበሩ ሁሉ እዚህ ቦታ ላይ እየተጠመቁ እየዳኑ ተፈውሰውበታል። ከመጀመሪያ ጀምሮ ማለት ነው። ይሄ ጸበል አንደኛ ነገር የዮሐንስም ጸበል የፋኑኤልም ጸበል ከከርሰ ምድር ውስጥ ነው የሚወጣው፣ ከከርሰ ምድር ውስጥ ነው እና የሚፈሰውም ወደ ምስራቅ ነው። በመጽሐፍ ላይ እንደምናውቀው ወደ ምስራቅ የሚፈስ ውሃ ራሱ የተፈጥሮ ፈዋሽነት አለው። ጸበሉ በከፍተኛ ህሙማን ላይ ያሉትን ሰዎች ብዙ ገቢረ ተአምራትን የሰራና ብዙ ህሙማናቸውን የፈወሰ ነው። ይሄንም እንድታወቅ እፈልጋለሁ። በዚሁ አካባቢ እየመጡ ጸበሉን ለውሃ ለመጠቀም ሲሞክሩ እኛም በአይናችን ያየነው ትልቅ ዘንዶ፣ ጺም ያለው ጸጉር ያለው ትልቅ ዘንዶ መጥተው ጸበሉን ለውሃ ለመጠቀም ሲሞክሩ እያስፈራራ ይመልሳቸዋል። አሁንም አለ። ብዙ ዓመት የኖረ ነው። ቤተክርስቲያኑ ከመመስረቱ ወይም ይሄ ጸበል ቤት ከመመስረቱ አስቀድሞ ሁሉ የነበረ ዘንዶ ነው እና እንዲህ የሚያደርግ ተአምረኛ ጸበል ቦታ ነው ያለው። ከዚህ በፊት የምናውቀው እዚህ ላይ ነበረ ጸበሉ እየተጎተተ የሚወጣው የነበረው፣ በበርሜል ነበር ከላይ የምንጠመቅ የነበረው። አሁን እንደዚህ እንኳን የተስተካከለ አልነበረም፣ እግዚአብሔር ይመስገን። እና ሙስሊሞች ሳይቀሩ ነው የሚፈወሱበት። ተሸፋፋኝ መጥተው ነው አንዴ በሙቀጫዬ በመውቀያዬ መተት ተሰርቶብኝ ብላ መጥታ እዚህ ድና የመውቀጫዋን መውቀያው ምጣዷን ይዛ መጥታ ምስክርነት የሰጠችበት ጊዜ አለ። ብዙ ይቀራል፣ አልታወቀም፣ ብዙ የሚያውቀው ሰው የለም እንጂ በጣም ፍቱን እና ከነቀርሳ ከኤችአይቪ ሁሉም የሚያድን ጸበል ነው። ስንት ሰው ታሞ አባ ጨጓሬም እባብም ስንት ነገር ይወጣለት አለ። በእግሯ ውስጥም አንዷ ደግሞ በእግሯ ውስጥ እንትን ይወጣል፣ ይሄ ጽድ ታማ ማለት ነው። እና እባብም ከወደ ውስጥ የወጣ ሰው አለ።
እና የፋኑኤል ጸበል በጣም ፈዋሽ ነው። መቃሪዛም ተይዞ መጣው የዳነ ሰው አለ። ታሞ ማለት ነው ሞተው ያበቁ ሰው። ብቻ ቢምራሱ ታሞ የዳነ ሰው አውቃለሁ። ሌላው በየጊዜው እዚህ ቦታ ላይ የሚደረጉ ብዙ ተአምራቶች አሉ። በጸበሉ ህሙማን በአልጋ መተው በአንድ ቀን ተነስተው በእግራቸው ነው የሚሄዱት። ይሄ በአይናችን አይተን ምን መሰከረው ነገር ነው። ለአብነትም ከጎጃም ክፍለ ሀገር ድረስ፣ ከጎንደር ክፍለ ሀገር ድረስ፣ ከወሎ ክፍለ ሀገር ድረስ ከተለያዩ አካባቢዎች እየመጡ ከዚህ ጸበል ላይ ፈውስ እያገኙ እያመሰገኑ እግዚአብሔርን ወደ ቤታቸው የሚመለሱ ብዙ ምእመናን አሉ። ከነዚህም ምእመናን ተጠማቂዎች መካከል አሁን ቤተክርስቲያኒቷን እያገለገለ ያለ አንድ ዲያቆን በጀርባ ታዝሎ በአንቀልባ በጀርባ ታዝሎ መጥቶ እዚህ ዛሬ ይሞታል ነገ ይሞታል ተብሎ ቤተሰቦቹ አድርሰውት እዚህ ይሙት እዚህ ይቅር ብለው ጥለውት ሄደው ዛሬ ግን ተፈውሶ የቤተ ክርስቲያኒቱ አገልጋይ ሆኖ እያገለገለ ነው ያለው ዲያቆን ማርቆስ አክሊሉ ይባላል። የተጠቀሰው ዲያቆን ማርቆስ አክሊሉ የወጣው ከዲማ ጊዮርጊስ ነው። በዛው በዲማ ጊዮርጊስ ተወልዶ አድጎ የአብነት ትምህርትም ጭምር ነው የተከታተለው። እዛም ተመረየ ዲቁና የተቀበልኩ ዲማ ቅዱስ ጊዮርጊስ ነው ትልቅ ቦታ ነው። ከዛ ነው ዲቁና የተቀበልኩ የዲቁና ማረግ የተሰጠኝ እዛ ነው። እዛ ከዛ ዲቁና ከያዝኩ በኋላ ነው የታመምኩ። ብዙ ሆስፒታሎች ብዙ ቦታዎች ሄድኩኝ ምንም ግን መፍትሄ አላገኘሁም። ከዛ በቤተሰቦቼ ምናምን ለምን ወደ አዲስ አበባ ሕክምና ምናምን አንወስደውም ነው ብለው ወደ አዲስ አበባ ሕክምና ምናምን ይዘው ይመጡ። አዲስ አበባ ሕክምናም ቢሞከር ምንም ልድን አልቻልኩም። ስለዚህ የቅዱስ ፋኑኤል ጸበል አለ ለምን እዚህ አይጠመቅም ምናምን ተብሎ ከዛ እኔው እዚሁ እየተጠመኩ እያለ እግዚአብሔር አምላክ ምሕረቱን ልኮ በጣም እግሬ ሁሉ ማውራት ምንም አልችልም ነበረ። ቅዱስ ፋኑኤል አሁን ልኮ ምሕረቱን ቸርነቱን ልኮ አሁን የእሱ አገልጋይ ሆኛለሁ ማለት ነው። በተለያዩ የህክምና ስፍራዎች ፈውስን ፍለጋ ቢሄድም ምንም በሽታ የለበትም የሚል ምላሽ ነው የሚሰማው። እኔ በጣም ነው ራሴን እንዳላላውቀውም እነሱ ግን የለበትም ምናምን የሚሉ የሰይጣን ስራ ስለማይታይ ሰይጣን ረቂቅ ስለሆነ ውስጥ ለውስጥ ዝም ብሎ ስለሚጎዳ እኔ ተሸክም ያለው እነሱ ግን ምንም የለም ምናምን። ጭንቅላቴ እንዳለ ያመኝ ነበረ። እግሬ ሁሉ መንቀሳቀስ ሁሉ አልችልም ነበረ። እህልም መብላት አልቀመልቅ መቅመስ አልችልም ነበረ። መሄድም አልችልም ነበር። በጣም ጀሮዬን ሁሉ ይደፋፈነኝ ነበር። ጸበሉ ስጠጠው ስጠመቅ በቃ ፈወሰኝ ማለት ነው። እና አሁን የራሱ አገልጋይ ሆኜ ደግሞ አሁን የመጡት ደግሞ ክቡር አባታችን አስተዳዳሪው የጸሎት አባት በእውነት የጸሎት አባት ታላቅ ሰው እግዚአብሔር ማንም የሚመሰክርላቸው በየሄዱበት ቦታ ለምን ይሄ ልጅ እኮ መማር ያስፈልገዋል ለምንድን ነው በእሳቸው ነው ይሄ የተጀመረና ሰዋሰው ብርሃን ቅዱስ ጳውሎስ መማር አለበት ብለው እሳቸው ደግሞ አሁን 2013 ላይ መስከረም ላይ እንድማር ፈቀዱ ማለት ነው። እዛ እየተማርኩኝ ቀን ቀን እዛ እየተማርኩኝ ማታና አንዳንዴም ማታ ቤተክርስቲያንም ድቁናም እያገለገልኩኝ የቤተክርስቲያኗ የማርያም ቁልፊያጅ ነኝ ማለት ነው። ዛሬ ላይ የደብሩ አገልጋይ ለመሆን የበቃውና በጸበሉ ካጋጠመው ህመም የተፈወሰው ዲያቆን ማርቆስ ለስምንት ወራት ነው ጸበል እየተጠመቀ የቆየው። ስምንት ወር ነው በደንብ የተጠመቅኩኝ ሳላቋረጥ ምን ሳልል ስምንት ወር በቀን እስከ 10 ሌትር ጸበል እየጠጠሁኝ በጣም እንደዚህ ስምንት ወር ነው በደንብ የተጠመቅኩኝ። ብዙውን ጊዜ ፈውስ የሚሹ ሰዎች ለረጅም ጊዜ ጸበል ለመጠመቅ መሰላቸት ወይም ለጥቂት ጊዜ ተጠምቆ አይ አልዳንኩም ጸበሉም ሊያድነኝ አልቻለም ለሚል አጉል አነጋገርና አመለካከት የእኔ የስምንት ወራት ሳይታክቱ መጠመቅና ፈውስ ማግኘት ማሳያ ነው፣ ትዕግስት ይፈልጋል ይለናል። እስከ መጨረሻው የሚታገስ እሱ ይድናል ብሏል ሐዋርያው ያዕቆብና መጽናት ያስፈልጋል። አሁን አንዳንድ ሰዎች 20 ቀን እንደዚህ አሁን አንተ እንዳልከው 15 ቀን ምናምን ተጠምቀው ይሄዱና አረዳ አልሰማኝም ይላሉ። ጸበል ቦታ አንድ ቦታ መጽናት ነው የሚያስፈልገውና እኔ ምንም መጽናት ምናምን ለምን ደሞ ወደ ሌላ ትሄድ ምናምን ሲሉኝ እኔ በፍጹም አንድ እሱ ካዳነ ያድነኝ በቃ ከገደለ መግደል ይችላል የሱ ስራው ነው ብዬ 8 ወር ሙሉ ያለ መሰልቸት አንድ ቀንም ሳልጠጣ አላድርም ጸበል ሳልጠምቅም አሉልም ማለት ነው። ሌላው ግን አንዳንድ ሰዎች አሁን ትንሽ ይጠመቁና እንዳልከውም ተስፋ ቆርጠው ይሄዳሉ። ይሄ መልአክ ደግሞ በትዕግስት ነው የሚፈውሰውና እና መተው ቢጠመቁ እንደዚህ ደዌ ስጋ ያለባቸው
መላኩ ፋኑኤል ትልቅ መላክ ነውና መተው ኢለ ቢጠይቁት ሁሉ ነገር የሚሰማ መላክ ነው። ይህ የፈውስ ስፍራ በርካታ የልማት ተግባራትን ይሻል። ከልማቱ ቅድሚያ ግን የቦታው ጉዳይ መስተካከል አለበት። መላከ ኃይል አባ ወልዳ ማኑኤል የደብሩ ምክትል ጸሐፊ። አሁን ያለንበት ይሄ የጸበሉ ቦታ ነው። የጸበሉ ቦታ ብቻ 11000 ካሬ ሜትር ቦታ በካርታ አስለክተን በስማችን በይዞታ አረጋግጠን ይዘን ነበር። ነገር ግን እንደምናየው አሁን ያለንበት ስፍራ ከ2000 ካሬ ሜትር አትበልጥም። ምክንያቱም በአካባቢው የእምነቱ ተከታይ ያልሆኑ ብዙ ሰዎች በዙሪያው የቤተ ክርስቲያኑን ቦታ በመውረር ሰርተውበት አሁንም በካሜራ ማየት ይቻላል። ዙሪያውን እንዳለ ሙሉ በሙሉ 11000 ካሬ ሜትር የነበረውን አሁን ያለንበት ከ2000 ካሬ ሜትር አይበልጥም። ከ9000 ካሬ ሜትር በላይ በህገወጥ ግንባታ ገንቢዎች በህገወጦች ተቀምተን ነው ያለነው። የጸበሉን ቦታ አስፋፍተን ለምእመናን ብዙ ፈውስና ገብሬ ተአምር እንዳያደርግ እነዚህ በዙሪያው የሚገነቡ ግንባታዎች ህገወጦች፣ በተለይ ደግሞ የኛ ምእመናን አባላት የሆኑትን በምክረ ወንጌልም በሐሳብም ስንነግራቸው እየሰሙን ቦታውን እያስረከቡን ይሄዳሉ። ነገር ግን ከእምነታችን ውጪ የሆኑ ሰዎች ቦታውን እንዲለቁ የኛ ቦታ እንደሆነ ስንነግራቸው በጉልበትና በህገወጥነት እየገነቡበት ስለሆነ ይሄንን ሚዲያ የሚከታተል የመንግስት አካል ይሁን ማንኛውም አካል ይሄንን ያለብንን የተደቀነብንን የተፈጸመብንን ወረራ ተመልክቶ የቤተክርስቲያኒቱን መብት የጸበል ቦታውን መብት እንዲያስከብርልን ነው የምንጠይቀው። ከዚህ ጎን ለጎን በቦታው በርካታ የመሰረተ ልማት ተግባራት ለመከወን በደብሩ እቅድ ተይዟል። ቤተክርስቲያን በቅዱስ ዮሐንስ በመጥምቀ መለኮት ቅዱስ ዮሐንስ ስም አንጸን በጳጳስ አስባርከን አገልግሎት ይሰጥበታል፣ ኪዳን ይደረስበታል፣ ቅዳሴ ይቀደስበታል፣ አገልግሎት ይሰጥበታል። በቅዱስ ዮሐንስ ዕለት ይሄ ሁሉ አገልግሎት ይሰጥበታልና ይሄንን ለማስተዋወሻ ያክል ያሰሩልን ከዚህ በፊት የነበሩት የደብሩ አስተዳዳሪ የነበሩት መላከ ህይወት ያሬድ በላይነህ በከፍተኛ ተጋርሎ ይችን ቤተክርስቲያን አሳንጸውልናል። ወደፊትም ከሰፊ ልማት ለማልማት ነው የምንፈልገው። እንደምታዩት ነው፣ መሰረተ ልማቶች ምንም አልተሟሉለትም። መብራት የለውም። መንገዱም እንደተመለከታችሁት ነው። እንደገና ደግሞ ይሄ ተራራማ ስፍራ ስለሆነ ጸበሉ የሚገርመው ነገር ገና ስንቆፍረው 1 ሜትር እንኳን ሳንወርድ ውሃው እንደ በከፍተኛ ሁኔታ ነው የሚወጣው። እንደውም አባቶች እንደሚሉት ከፍተኛ ውሃ አለ፣ እዚህ አካባቢ ላይ ከፍተኛ ውሃ አለ። ከተማውን ሁሉ ሊያጥለቀልቅ የሚችል ከፍተኛ ውሃ የውሃ መጠን አለ እና ያም ደግሞ በዘርፉ ባለሙያዎች ተደፍኖ ነው ያለው የሚሉ ጥቆማዎች፣ አንዳንድ ጥቆማዎችን እንሰማለን እና እንደው ባለበት በደረጃ ከፋፍለን ለመንቀሳቀስ ምቹ እንዲሆን ለማድረግ ነው የምንፈልገው። ከዛ በተረፈ ግን ምእመናን እንደ ልባቸው የሚጠቀሙበት ቤቶች መስራት የምንፈልገው አሁን በዚህ ጋር ቤቶች፣ የንግድ ቤት ሳይሆን ምእመናን እየተቀመጡ ጸበል የሚጠመቁበት ቤቶች ሰርተን እየተመላለሱ ነው። ቅድም እንዳልኩት ከሩቅ ክፍለ ሀገር ከድሬዳዋ፣ ከባህር ዳር፣ ከጎንደር፣ ከደሴ ከልዩ ልዩ ስፍራዎች ላይ የመጡ ስለሆነ ፈውስ የሚያገኙት እነዚህን ከልዩ ልዩ ስፍራ ከርቀት ስፍራ የመጡን ሰዎች እዚሁ አሳርፈን አገልግሎቱን ለመስጠት ነው እቅዳችንና እንደ እቅድ አሁን እሱን ነው ለመስራት የፈለግ ነው። እንደሚታወቀው እንግዲህ ይሄ በነፃ ነው አገልግሎት የሚሰጠው ጸበል ቦታ። ሐኪም የማያድነውን በዘርፉ የተሰማሩ ምሁራን የጤና ባለሙያዎች የማያድኑትን እጅግ ከፍተኛ ደዌ የሆነውን ሁሉ የሚያድን በሽታ ነው። ለአብነትም ለመናገር በዓለም መድኃኒት የጠፋለትን የካንሰር በሽታ እየዳነ በአይናችን እያየን ያለ ነው። የኤችአይቪ በሽተኞች በ2 ቀን ወይም በ3 ቀን ተጠምቀው ጸበሉን ጠጥተው እየተፈወሱ በአውደ ምሕረት ላይ ምስክርነትን እየሰጡ ነው ያለ ነው እና ይሄንን ያለምንም ዋጋ ያለምንም ክፍያ ያለምንም ደጅ ጽናት ፈውስ የሚሰጠውን ይሄን ትልቁን የእግዚአብሔርን የፈውስ ማዕከል
ምእመናን በእውነት ተመልክተውት አይተውት ተርተውት እነሱም የበረከቱ ተሳታፊ እንዲሆኑ በጸበሉ ተጠምቀው ብዙ ሰዎች እንዲድኑ እንደገና ደግሞ ይሄንን ለሚጠመቁ ሰዎች በጸበሉ ፈውስ ለሚያገኙ ሰዎች ምቹ እንዲሆን ይሄንን አካባቢውን ያው በካሜራ ስለሚቀረጽ ስለሚታይ አካባቢው ምቹ እንዲያደርጉልን ነው የምንፈልገው። ቤተክርስቲያኒቷ ደግሞ ከዚህ በላይ ልማት ለማልማት ስራ ለመስራት ያቅም ውስንነት አለ ሰራተኛ አለ፣ የሰራተኛ ደሞዝ ይከፈላል። እንደገና ደግሞ ከዛ ተርፎ ይሄንን ልማት በተፈለገው መልኩ ለማልማት እጅግ በጣም አስቸጋሪ ስለሆነ እኔ ይሄን ሚዲያ ለሚመለከቱ ሰዎች የምለው ወደዚህ ወደ ካራቆሬ መዝገበ ምሕረት ቅዱስ ፋኑኤል ቤተክርስቲያን መጥተው ቤተክርስቲያኑንም ያለበትን ሁኔታ አይተው እንደገና ደግሞ ይሄን የጸበል ቤት ያለበትን ሁኔታ አይተው እዚህ መሀል ከተማ ላይ ተቀምጠን እዚህ የመሰለ ቦታ ላይ ተቀምጠን ብዙ ሰዎች አያውቁትም መጥተው አይተውት እነሱም ተገቢውን ፈውስ እንዲያገኙ ተገቢውን ምህረት እንዲያገኙ ተገቢውን ጸሎት አድርገው የሚፈልጉት ነገር እንዲያገኙ ነው ጥሪ የማስተላልፈው። ለኛም ደግሞ የምንፈልገው ነገር እንዲሟላልንና ምእመናን መጥተው በስፍራው እንዲጎበኙን የምንፈልገው እኛ። ከጸበሉ ወደ ቤተክርስቲያኑ ሁኔታ እናምራ። የካራቆሬ መዝገበ ምህረት ቅዱስ ፋኑኤል ደብር ዋና አስተዳዳሪ መላከ ሳህል መምህር ዘውዱ ጥላሁን በ1993 ዓመተ ምህረት ደብሩን ቀሲስ በለጠ ይረፉና ቤተሰቦቻቸው በማስተባበር ሲመሰርቱት የነበረውን ያስታውሳሉ። የተመሰረተው በ1993 በጭቃ በመከራ እየተመላለሱ እኔም ከሳቸው ጋር አንድ ሁለቴ መጥቼ አብረን መስርተናል። እግዚአብሔር ወዶና ፈቅዶ እኔን ደግሞ በ20 ዓመቱ እዚህ ቦታ እንዳስተዳድር አድርጎኛል። ይሄ እግዚአብሔር ፈቃድ ነው። በቅዱስ ፋኑኤል ቤተክርስቲያን አጠገብ በትንቢት ሰላም አድርጊው ማርያም በሚል አዲስ ቤተክርስቲያን ተመስርታለች። ስለሷም የሚሉን አለ። እንግዲህ ቅዱስ ፋኑኤል በኢትዮጵያ ብዙ አብያተ ክርስቲያን ስለሌለ የእለቱን የፋኑኤል ዕለት የሚያውቀው የለም። የሚታወቀው በበዓታ ለማርያም መጋቤ ድንግል ተብሎ እመቤታችን ስለመገበ እመቤታችንን መና ይዞ ስለወረደ በዛ ታሪክ ስለሚታወቅ ወርሃዊ በዓላቱን የሚያቅልን የለም ነበር። መጀመሪያ ፋኑኤል የታወቀው መጋቢነቱን በእመቤታችን ነው። በእመቤታችን ስለታወቀ ያንን ብዙ አባቶች እነ ሊቀ ትጉሃን ባህታዊ ገብረ መስቀል ብርሃነ መስቀል በዚህ ቦታ ላይ ትንቢት ሲናገሩ ከትንቢቱ አንዱ በዚህ ቦታ ላይ ነው የተናገሩት። ከዚህ ቦታ በፊት መጥተው ምንድነው ያሉት? እመቤታችን ከቅዱስ ፋኑኤል አትለይም፣ ግን የእሷን ክብርና ልዕልና ከፍ ለማድረግ ለብቻዋ በዚች ጋር ቤተ ክርስቲያን ወደፊት ትሰራለች፣ እንደምትሰራም አውቃለሁ ብለው የእሳቸውን ትንቢት ተናግረው ነበርና ያ ትንቢቱ እግዚአብሔር በወደደ ጊዜ እግዚአብሔር ትንቢቱን ለመፈጸም እኔ መጥቼ ይችን እመቤታችንን ከነሐሴ ጀምሮ ሱባኤ ይዘን በጸሎት ካህናቱ እየጸለየ ወደ እግዚአብሔር እየለመነ በሱባኤ ይችን ቤተ ክርስቲያን ለመመስረት ችለናል። ጥቅምት 15 2013 ዓ ም የዚች የቅድስት ድንግል ማርያም ቤተ ክርስቲያን ቅዳሴ ቤት ተባርኮ አምልኮተ እግዚአብሔር እየተፈጸመበት ይገኛል። እንግዲህ ከመስከረም ጀምረን በአንድ ወር ካህናቱ ከራሱ አንዳንድ ገንዘብ እያዋጣ ከራሱ በራሱ ገንዘብ እንደገና ካህናት አባቶችን የሚወድ ድንግል ማርያም ወላዲተ አምላክ የሚወድ ህዝበ ክርስቲያን ይችን ቤተ ክርስቲያን በተወሰነ ህዝበ ክርስቲያንና በካህናት አባቶች ነው የተሰራችው። አሁን እሷ ከተሰራች በኋላ ረድኤተ እግዚአብሔርም የካህናት አባቶች ህይወት ሁሉ ለመለወጥ ችላለች። ወላዲተ አምላክ ያለችበት ቦታ የተቀደሰ ነው። ወላዲተ አምላክ ያለችበት ቦታ የተከበረ ነው። እሷ ይህንን የእኛን ህይወት ምድራዊ ህይወታችንም ቀይራ ሰማያዊታችንም የምትቀይርልን ታላቅ ቅድስት ድንግል ማርያም ስለሆነች ይችን ቤተ ክርስቲያን ለመመስረት በቅተናል። በጸበሉ ስፍራ ከሚከናወኑት የልማት ተግባራት ባሻገር በአዲሲቷ ቤተ ክርስቲያን ቀሪ ስራዎችን ማጠናቀቅ፣ በቤተ ክርስቲያኑ ቅጥር ግቢም ለምእመናን ማስቀደሻ፣ ቃለ ወንጌል መማሪያ እንዲሁም ስርዓተ ጸሎት መፈጸሚያ መጠለያ መገንባት ሌላኛው ነው። በደብሩ የጸበል ስፍራም ሆነ በቤተ ክርስቲያኑ አካባቢ ለሚከናወኑ የልማት ተግባራት ምእመናን እገዛ ያደርጉ ዘንድ
ጥሪ ቀርቧል። እንግዲህ እንደ እግዚአብሔር ፍቃድ እኛ አባታችን ሊቀ ትጉሃን ባህታዊ አባ ገብረ መስቀል እነሱን ይዘን ወደፊት ልማቱን ልናለማ ተዘጋጅተናል። አንደኛ ይሄው በዙሪያው መጠለያ የለም። በዙሪያው መጠለያ እንድንሰራ ወደ 300 ቆርቆሮ ሰጥተውናል። ወደፊት ደግሞ ኮርኒሱ የውስጡም ኮርኒስ የለም የቤተ ክርስቲያኗ፣ እሷንም ኮርኒስ እናሰራለን ብለው ቃል ገብተውናል። ቤተ ክርስቲያኑ ከህዝብ ማነስና ከአንዳንድ ችግር ያሉትም ችግር እየፈጠሩ አንዳንድ ችግር ስላለ በዛ ምክንያት ገቢ የለውም። በሙሉ በያማንያን የተከበበ ቤተ ክርስቲያን ነው። ካህናት በእለቱ ደሞዝ አያገኙም። ካህናት በእለቱ ለልጆቻቸው ለቤተሰቦቻቸው የሚሰጡት ነገር የለም። ስለዚህ ይህንን ችግራችንን የተመለከቱ ሊቀ ትጉሃን እኛ መጠለያ እንኳን ዛሬ ሲመጡ ዝናብ ዘነበ፣ የእኛን ችግር እግዚአብሔር ሊነግርን እግዚአብሔር በሳቸው አድሮ ይችን መጠለያና ይችን ቤት እንዲሰሩልን እግዚአብሔር ስለፈቀደ ይህንንም እሰራለሁ እኔ ብለው ወደ 300 ቆርቆሮ ሌላም መጽሐፍት ወደ 4000 ብር የሚያወጣ መጽሐፍት ሌላም ኮርኒሱን ምን ያሰራለሁ ብለው ቃል ገብተውልናል። ይሄንን ችግራችን ያያችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች በሙሉ አባታችንን ሊቀ ትጉሃንን የምታከብሩ የምትወዱ የምትከተሉ በሙሉ በዚህ ቤተ ክርስቲያን እጹብ ድንቅ ተአምራት የሚሰጥ የሚደረግባት ቅዱስ ፋኑኤል ብዙ ድውያንን የሚፈውስ ይቺ ደግሞ ስሟ ማን ተብሏል? በዚያ ጊዜ እንትን ሲባል ሰላም አርጊው ማርያም ነው ስሟ። የእመቤታችን አሁን በዚህ ቦታ ላይ ያለችው ሰላም አርጊው ማርያም ነው የምትባለው። ይቺ ሰላም አርጊው ማርያምን መታችሁ ስለ ሰላም የተጨነቃችሁ ሁሉ እንድትለምኑና የእሷ ረድኤት በላያችሁ እንዲያድር እኛም እንጸልያለን። ወላዲተ አምላክም ከእኛ ጋር ትሁንልን። ወስብሐት ለእግዚአብሔር። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14